ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የእንስላል ሾርባና ሰላጣ አሰራርን ነው። መጀመሪያ አሰራሩን ከማሳየቴ በፊት እንስላል ምንድን ነው የሚለውን እገልጽላችኋለሁ። መክተፊያው ላይ ሁለት ነገር አስቀምጫለሁ። ይሄ እንስላል ነው። ይሄኛው ደግሞ በእንግሊዘኛ ሌክስ ይባላል። ሽንኩርት ነው። በአማርኛ ምን እንደሚባል ስለማላቅ ጠቁሙኝ እስቲ ኮሜንት ላይ። አሁን እንስላል ማለት ምን ማለት ነው? እኔ እንስላልን ማቀው በድሮ ጊዜ ቅጠሉ ላረቄ ጣዕም ማጣፈጫ ነው የሚደረገው፣ ለሌላ አይሆንም የሚል ነገር ብቻ ነው የምሰማው። ግን እኔ ባገኘሁበት ቦታ ይችን ቅጠሏን እንዲቀነጥስና እንደዚህ አርጌ ሳሸታው ሽታው ደስ ይለኝ ነበረ እና በዛ ሁኔታ እያወቅኩት እያለሁ ገጠር ሄጄ ማለት ነው ለስራ አዲስ ዓለም አካባቢ ነው። እዛ ጀርባ የሚባል ሰፈር የአንድ የገበሬ ቤት ግቢ ውስጥ አንድ ስር ነው። ችሙክ ብሎ በቅሏል፣ ብዙ ነው። ፍሬው ደርሷል። ቅጠሉ በጣም እንደዚህ አረንጓዴ አይደለም፣ በቅቶታል ማለት ነው እና በጋም ስለነበረ ነው። በዛን ሰዓት ምንድነው ይሄ ፍሬውንስ ለምንድን ነው የምትጠቀሙበት? ያገለግላል፣ ያምራል አልኳቸው። ከዛ በኋላ ፍሬውን አንጠቀምበትም፣ ግን ለከብት መድኃኒት ስለሆነ ለከብቶቻችን እንሰጣለን፣ ፍሬው ደግሞ ለሻይም ይሆናል አሉ። እኔ አትክልትና ፍራፍሬ በጣም እወዳለሁ፣ ማየት እወዳለሁ። ይሄን ሳየው ቅጠሉ ብቻ እንደማያገለግልና ፍሬውን እንደሚጠቅም ገመትኩ ራሴና አሽቼ እንደውም ብዙ ነው ያዝኩት፣ ለሻይ ቅመም ነው ሲሉ። ከዛ አፍልቼ ስቀምሰው በጣም ቆንጆ ነው። ብዙ በሌላ ቀን አሽቼ ቤቴ ይዤ ሄጄ ለሻይ ቅመም መጠጫ እገለገልበት ነበረ። ቅመምም ሊጨመር ይችላል፣ እንዲሁም አፍልቼ እጠጣበታለሁ። እና ይሄን ብቻ ነው ያለኝ ስለ እንስላል የነበረው እውቀት ማለት ነው። ከዛ በኋላ እዚህ ሀገር ስመጣ አሜሪካ ማለት ነው ሾፕ ውስጥ አየሁት። በእውነት ሳይ በጣም ነው የገረመኝ። እንዴ ይሄ እንስላል እንዳይሆን ለምግብነት ይሆናል እንዴ ብዬ ሄጄ ቅጠሉን እንደ ልማዴ አሽቼ ሳሸተው ራሱ ነው። ይሄ ከዚህ በታች ያለውን ነገር አላቀውም ነበር እዛ። ምናልባት አሁን ሊኖር ይችል ይሆናል፣ ኢትዮጵያም ደግሞ ለጥቅም ይውል ይሆናል፣ አላውቅም። እና ከዛ በኋላ እንስላል መሆኑን አረጋገጥኩኝ። እንዴት እንደሚሰራ ራሴን አስተማርኩ ማለት ነው። ይሄማ ለአገሬ ባስተምር ይጠቅም የለም ወይ? እና እንደገና ደግሞ ለሰውነት የሚሰጠው ንጥረ ነገር በጣም ጠቃሚ እንደሆነ ነው የተረዳሁትና ይሄ ነገር ለምንድን ነው ለምግብነት የማያውለውና ባስተምርስ ጥሩ አይሆንም ወይ በሚል ይሄንን ላስተምር ወሰንኩ። ይገርማችኋል፣ ስገዛው ራሱ ዋጋው በጣም ከፍተኛ ነው፣ ከሌላው ማለት ነው ከፍ ያለ ነው። ይሄና ቀይ ስር ከፍ ይላል ከሌላው። ነው ይገርመኛልና ሳማክር ብዙ ባለሙያዎችን እንዴ በጣም ጥሩ ነው፣ ጥሩ ጥቅም አለው ለሰውነት ምናምን ይላሉ። እኔ ራሴን አስተምሬ ለእናንተ ለአገሬ ልጆች ማስተማር ፈለኩ ማለት ነው። ካልሆነ እንደዚህ የሚወደድና ጥሩ ከሆነ ለምንድን ነው ተመርቶስ ለገበያም ለምግብም የማይውለው? እና አንድ ቀን ባለሙያዎች ተረድተው ይሄንን ተግባራዊ ሊያደርጉት ይችላሉ በሚል ሀሳብ ነው ይህንን ትምህርት ልሰጥ የወሰንኩት። አሁን በሳላድ ወይም በሰላጣው ወይም ደግሞ በሾርባ ሰርቼ ያሳያችኋለሁ። ከተለያየ ነገር ጋር ሊሰራ ይችላል። እና አሁን ወደ ስራው ወደ አዘገጃጀቱ እንሄዳለን። መጀመሪያ ይሄኛው መክተፍም መስራትም ስላለብኝ ያላሳያችሁ ብዬ ነው። ማብሰሉ ሌላ ጉዳይ ነው እና አሁን ወደ መክተፉ እንሄዳለን።
እንደዚህ ይቆረጣል። ይሄኛው አይጣልም። ይሄ ለሾርባ ለሰላጣ መስሪያ ይሆናል። ትንሽ ትንሽ እንደዚህ ቅጠሉ ተቀንጥሶ ተጨምሮ ማለት ነው። እና ለብዙ ነገር እንደ ቅመም እንጠቀምበታለን። ዘሩን ወይም ፍሬውን ብቻ አይደለም፣ ይሄም ያገለግላል። አሁን ይሄ ልጠባው። አሁን ይሄን ሽንኩርቱን አጥባለሁ። ይሄኛው ታጥቧል በደንብ። ይሄን ለማጠብ እዚህ ጋር መቁረጥ አለብኝ መጀመሪያ። አሁን ይሄ ስሩ መታጠብ ስላለበት አጥበዋለሁ ሲንክ ሄጄ። ሁሉም ታጥቧል፣ ተዘጋጅቷል። ይሄኛው የአስተጣጠብ ስርዓት አለው። ቅድም ስልጥ አይታችኋል። እንዳይባክን ደግሞ ከተፈለገ ለምሳሌ ይሄ ጥቁር ይመስላል፣ ንጹህ ነው እና ደግሞ በጣም እንዳይባክን ሲፈለግ ቅድም የላጥኩት አለ። አሁን ከሱ ጋር የሚቀር ነገር ካለ መፈቅፈቅ ይቻላል። እንደዚህ ፍቅፍቅ አድርጋችሁ ልታጥቡ ትችላላችሁ ማለት ነው፣ መባከን ስለሌለበት። እኔ ይሄንን አጥቤ አዘጋጅቻለሁ። ይሄኛው ታጥቧል። ይሄኛውም አሁን ስሩ ላይ ምናምን ይሄ ምንም ቆሻሻ የለውም። እጥብ አድርጌዋለሁ። በዚህ መልኩ ነው የሚታጠበው ማለት ነው። ይሄ ጥንቃቄ ያስፈልጋል። እያንዳንዱ መታጠብ አለበት። ምክንያቱም እንደዚህ ቆሞ እንትን ሲል ሲያድግ እዚህ ውስጥ አፈር ሊኖርበት ስለሚችል እያንዳንዱ በደንብ መታጠብ አለበት እና አሁን ይቺ ሁለቷ ለሾርባዬ ትበቃኛለች። ይሄኛው ለሌላ እሰራበታለሁ፣ አስቀምጣለሁ ለኔ ማለት ነው። ይሄንን እቆርጥና ይሄ አያስፈልገኝም። አሁን ይሄኛውን ለሳላዴ ወይም ለሰላጣዬ ጨምራለሁ። ይሄን ነጩን ክፍል ማለት ነው። ለሾርባው ከዚህ በኩል የሚበቃኝን እቆርጣለሁ። እና ይሄ እንዲቀመጥ ይሄንን ለሁለት ሰነጥቃለሁ። መጠኑ በሚሰራበት ጊዜ ለሁለትም ለሶስትም ይሁን እንደ ተመጋቢው ብዛት ነው ሊሆን የሚችለው፣ እንደ ማንኛውም ምግብ ማለት ነው። እና አሁን ይሄ እኔ ግማሹን ለሰላጣ ግማሹን ለሾርባዬ አደርጋለሁ ማለት ነው። ይሄ ይቀመጥ እዚህ ጋር። ይሄ ሁላችሁ እዚህ ጋር ጠንካራ ነገር አለው፣ አይበላም። ሲታይ ለጋ ይመስላል እንጂ ጠንከር ያለ ነው። ስለዚህ ይሄንን ማንሳት ያስፈልጋል። ልክ እንደ ጥቅል ጎመን አያሽ ይለያል ራሱ። ይሄ አስፈላጊ አይደለም ማለት ነው። ከዛ በኋላ አከታተፍ እንደ ፍላጎት ነው። ሾርባ ስለሆነ ለማንኪያ እንዲመች ተደርጎ ነው መከተፍ ያለበት። ስለዚህ ለመክተፍ እንዲመቸኝ እንደዚህ አደርጋለሁ። ሲፈለግ እንደዚህም ተደርጎ ይከተፋል። ለምሳሌ ይሄኛው አሁን ረጅም ነው። ይሄን ለሾርባ ሳረገው ላይመቸኝ ይችላል። ስለዚህ ገርደፍ አድርጌ እከትፈዋለሁ።
የሚያስፈልጉኝ ነገሮች ተገርድፎ የተከተፈ እንስላል፣ ደቆ የተከተፈ ስሙን ያላወቅኩት ሽንኩርት፣ ሚጥሚጣ፣ ቁንዶ በርበሬ፣ ነጭ ሽንኩርት፣ ጦስኝ፣ ጨው፣ ቀይ ሽንኩርት፣ ካሮት፣ የተቀቀለ ዱቤ ሽምብራ፣ ቲማቲም፣ የተነጠረ ዘይት። እሳቱን እለኩሳለሁ። ዘይቱ በደንብ እስከሚሞቅ ድረስ አቆየዋለሁ። ዘይት ጨምራለሁ። አሁን ዘይቱ ሊፈላ ደርሷል። ቀይ ሽንኩርቱንና በእንግሊዘኛ ሊክስ ይባላል ያልኳችሁን ሽንኩርት አንድ ላይ ጨምረዋለሁ። አሁን ትንሽ ጠበስ እስከሚል እቆያለሁ። እኔ ጠበስ ያለውን ቃና ስለምወድ ነው፣ ይጣፍጣል እንጂ ሾርባ ሲሰራ እኮ ግልብጥ ይደረግና እንደ አበሳሰሉ ቅደም ተከተል ተጨምሮ ይሰራል። ትንሽ በስሏል። መልኩን አያችሁ፣ ትንሽ ቀየር አድርጓል። ያ ነው የሚያስፈልገው። በጣም መቁላላት፣ የተፈጥሯዊ ጣዕሙ መጥፋት የለበትም ሽንኩርቱ። እንደዛ ከሆነ አይጣፍጥም። እንስላሉን እጨምራለሁ። እንስላሉ ሲያዩት ነው ለጋ የሚመስለው እንጂ ጠንከር ይላል። ስለዚህ አሁን እጨምርና እጠብሰዋለሁ አብሬ። አሁን አብሮ እንዲበስል ቲማቲሙን እጨምራለሁ። ይብሳል። አሁን የሚበቃውን ያህል ጥብስ አድርጌዋለሁ። የሚቀጥለውን እጨምራለሁ። ቁንዶ በርበሬ፣ ሚጥሚጣ እንደ ፍላጎት ነው። ቀጥዬ ደግሞ ነጭ ሽንኩርት፣ የተደለዘ ወይም እርጥብ ነጭ ሽንኩርት ማለት ነው። ትንሽ እጠብሰዋለሁ። እሳቱን እቀንሳለሁ። አሁንም ትንሽ ጠበስ አድርጌዋለሁ። የሚቀጥለው ካሮት፣ ተርሶ የተቀቀለውን ዱቤ ሽምብራ አማስለዋለሁ። አሁን የተቀቀለው ሽምብራና ካሮቱ አንድ ላይ የጨመርኩበት ምክንያት የተፈቀፈቀ ስለሆነ ቶሎ ነው የሚበስለው፣ እኩል ይበስላል፣ ችግር የለውም በሚል ነው። ትንሽ አማስላለሁ። ብዙም አልቆየሁም። አሁን ውሃ ከልሳለሁ። ለእናንተ ግን መጀመሪያ የምትሰሩ ከሆነ የእንስላሉ መብሰል ስላለበት የእንስላሉን መብሰል መጀመሪያ አረጋግጡ። ምክንያቱም ሽምብራውን በስሏል፣ ካሮቱም ቶሎ ነው የሚበስለው፣ እኩል እንዲበስል ከሌሎቹ ጋር ማለት ነው። ስለዚህ እሳቴን አጠፋና የፈላውን ውሃ እጨምራለሁ።
ትንሽ ትንሽ። ሾርባው ወፈር እንዲል ነው ወይስ ቀጠን እንዲል ነው የሚፈለገው? ያ የተመጋቢው ፍላጎት ይወስነዋል። እኔ ሾርባ ቀጠን ሲል ደስ ይለኛል፣ እጨምራለሁ። አይቼ ደግሞ ውሃ ጨምራለሁ። እኔ ይፍላ። አሁን ቆንጆ እየበሰለ ነው። የሚቀረኝን እጨምራለሁ። ጨው፣ ጦስኝ ዱቄቱ ነው ያለኝ፣ እርጥቡ የለኝም። እርጥቡ ቢሆን በጣም ይመረጣል። አሁን እየጨረስን ነው። ትንሽ ነው የቀረን። ይብሰል ይዋሃድ። ጨውን ቀምሼ መብሰሉን አስተካክዬ እንገናኛለን። በስሏል፣ ደርሷል። ጨርሻለሁ። እሳቱን አጠፋለሁ። ለሰላጣው የሚያስፈልጉ ነገሮች የሎሚ ጭማቂ፣ ጨው፣ ሚጥሚጣ፣ የመንደሪን ጭማቂ፣ ቁንዶ በርበሬ፣ በቀጫጭኑ የተከተፈ እንስላል። ይሄኛው የሽንኩርቱ ነጩ ክፍል ነው። ሌላው ጠንከር ስለሚል ነጩን ክፍል እጠቀማለሁ ማለት ነው፣ ሰላጣው ሲሰራ ጥቅም እንድናገኝ። ቀይ ሽንኩርት፣ ቃሪያ፣ ካሮት፣ የፈረንጅ ቃሪያዎች፣ ራድሽ፣ ዘይት፣ መስሪያ ዕቃ፣ እነዚህን ነው ያቀረብኩት። አሁን መጀመሪያ ማጣፈጫውን እቀላቅላለሁ። የሎሚ ጭማቂ፣ የመንደሪን ጭማቂ። መንደሪን ጭማቂና ቆዳውን መጨመር ይቻላል። የብርቱካንንም ተፈቅፍቆ ቆዳውን እንደገና ጭማቂውን መጠቀም ይቻላል። እኔ በዚህ ነው የተጠቀምኩት፣ ያለኝ ይሄ ስለሆነ ማለት ነው። ሚጥሚጣ፣ ጨው፣ አማስላለሁ። ቁንዶ በርበሬ፣ ዘይት ባላችሁ በማንኛውም ዘይት መጠቀም ይቻላል። ትንሽ ነው፣ አይበዛም። ሲንቆረቆር ብዙ ይመስላል። እንስላሉን እና ሽንኩርቱን እጨምራለሁ። ቀይ ሽንኩርት፣ ቃሪያ፣ ካሮት፣ ሶስት አይነት የፈረንጅ ቃሪያ፣ በክቡ የተከተፈ ራድሽ። ይቺ ትንንሿም ጥሬውን ስለሚበላ ችግር የለውም፣ አብሬ ጨምሬያለሁ። አሁን እቀላቅላለሁ።
የሰራሁትን አያችሁ አይደል? ሲያዩትም ያምራል፣ ስንመገበውም ለሰውነታችን ጥሩ ጥቅም ይሰጣል ማለት ነው፣ ከተለያየ ነገር ስለተሰራ። የዛሬውን እንግዲህ ሰርቼ ጨርሻለሁ። በሌላ ስራ በሌላ ቪዲዮ እስከምንገናኝ ደህና ቆዩኝ፣ ደህና ሁኑልኝ።